ሂሳር ሌሎችን መምረጥ ከኛ በላይ ማስቀደም ያለ ሑክሙ ልመንየቲ ፊ ልበርየቲ ጃሪ ማ ሃዚህ ዱንያ ቢዳሪ ቀራሪ ሑክሙ ልመንየቲ ፊ ልበርየቲ ጃሪ ፈማ ሃዚህ ዱንያ ቢዳሪ ቀራሪ አይነ ልሙሉክ ወነኽሩጅ ምን ዱንያ ከማ ተራ ሙተሻብሁና ዓላ ቁቡርን ሓፊያ አሕበቲ ይህችን የዱንያ ምድር ስንለቅ ሁላችንም በተመሳሳይ ሁኔታ ልክ አሁን እንደምናየው በአንድ ከፈን ብቻ ወደዛች የተዘጋጀችልን ጨለማ ውስጥ ነው የምንገባው። እናንተ ውድ ወንድም እህቶቼ፣ ታላቁ ኢማሙ ሻፊዒ ምንጊዜ ምርኩዝን ይዘው ነበር የሚራመዱት። ግን ይህን የሚያደርጉት ስለታመሙ ወይንም ሰውነታቸው ላይ አደጋ ስለደረሰባቸው አልነበረም። ሰዎችም እንዲህ ይሏቸው ነበር፣ አንተ ኢማም ሆይ ብዙ ጊዜ ስናይህ የዚች ምርኩዝ አዘውታሪ ነህ። ደግሞም በህመም ምክንያት ነው እንዳንል፣ ምንም ህመም ያላየንብህም፣ ገና ወደ እርጅናውም አልገባህም ሲሏቸው፣ ኢማሙ ሻፊዒም እንዲህ ብለው መለሱላቸው፣ ይህች ምርኩዝ ይዤ የምራመደው ደካማነቴን አውቄ ምንጊዜም ተጓዥ እንግዳ መሆኔን ለነፍሴ ላሳውቃት ነው አሏቸው። አላሁ አክበር! ሰማችሁ አይደል? ነፍሴን ተጓዥ እንግዳ መሆኗን ለማሳወቅ ነው ይህችን ይዤ የምዞረው አሉ። የጉዞ ሻንጣችሁን ይዛችሁ ወደሆነ ሀገር ብትሄዱ የእንግድነት ስሜት አይሰማችሁምን? እንግዳ እንግዳ እንደሆናችሁ የሚሰማችሁ ስሜት የለምን? ጉዞ ላደረጋችሁበት ሀገር የፈለገ 20 ይሁን 40 ዓመት እንኳን እነሱ ጋር ብትቀመጡ ከእንግድነታችሁ አትዘሉ። ምክንያቱም እውነተኛዋ ሀገራችሁ ያቺ የተወለዳችሁበትና የመጣችሁበት ሀገራችሁ ስለሆነች፣ ከዛች ሀገራችሁ ውጭ ሌላው ትክክለኛ የእናንተ ሀገር አይደለም። ታላቁ ኢማሙ ሻፊዒ እንዲህ ብለዋል፣ ሙስሊሞች ሆይ ኑ ወደ ጀነት፣ ኑ ወደ ጀነት። ያቺ ጀነት እኮ የእኛ ትክክለኛዋ ሀገራችን ነች። ቤታችንም ማረፊያችንም እዛው ነው የሚገኘው ብለዋል። ሱብሃንአላህ። ከእኛ መካከል አንደኛው ከሚኖርበት ሀገር ውጭ ሌላ ሀገር ላይ ሲኖር ለዛ ሀገር እንግዳ ነው እኮ አይደል? ስለዚህ ይህችም ዱንያ የኛ ሀገር አለመሆኗን አናውቅም እንዴ? ይህች ዱንያ እኮ ለኛ መቆያ ሀገር መሆን እንደማትችል አናውቅም እንዴ? እውነተኛው መጪ ዘውታሪ የምንሆንበት ቦታ አኺራ ነው። لانه ليس لك الا الوطن الاصلي اسمع ماذا قال الشافعي فحيا على جنات عدن فانها مواطننا الاولى وفيها المخيم فحيا على جنات عدن فإنها مواطننا الأولى وفيها المخيم. إي والله سبحان الله. إذا كان الواحد منا إذا أراد أن يعيش في وطن آخر يعيش غريب. أنت يا آدم لجهوي እናትህ ስትወልድህ እያለቀስክ ነበር ወደዚህ ምድር የመጣኸው። ያኔ በዙሪያህ የነበሩ ሰዎች በአንተ መምጣት ተደስተው ይስቁ ነበር። ጊዜው ደርሶ ስትሞት ደግሞ ሰዎች በዙሪያ ሲያለቅሱ፣ አንተ ግን በሰራኸው መልካም ስራ በደስታ ለመሄድ ነው መሞከር ያለብህ። ይህችን አዱንያ ማለት ግን ትልቁ ሙሲባችን እኛ ይህን ሁሉ እያወቅን የአላህን ሐቅ እናጓድላለን። አዎ ትልቁ ሙሲባችን እኛ በየቀኑ ሰዎችን ወደ ሞት መቃብር እየሸኘን፣ እኛ ግን ወደ አላህ መመለስ ተስኖናል። አዎ ትልቁ ሙሲባችን በየቀኑ የምንወዳቸውን የቅርብ ቤተሰቦቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን እኒህን ሁሉ እየሞቱ እያየናቸው ግን እኛ መደንገጥ መፍራት አልቻልንም። ولدتك أمك يا ابن آدم باكيا والناس من حولك يضحكون فاعمل ليوم إذا ما مت فيه كنت أنت الضاحك المسرور هكذا الدنيا لكن المصيبة الكبرى أننا نعلم ذلك ونقصر في حق الله المصيبة الكبرى أننا نودع من البث ልባችን ሊደነግጥ የሚችለው መስጂድ ላይ ጀናዛ ያየንቀን አሊያም የሞተን ሰው ወደ መቃብር ስንሸኝ ለዛችሁም ለተወሰኑ ደቂቃዎች ብቻ ነው። ከዛማ ከሄድንበት መቃብር ስንመለስ ምንም እንዳልተፈጠረ ወደ ነበርንበት ሁኔታ እንመለሳለን። በደንብ ወቁት። ሞት ማለት የሞት መላእካ መለኩል ሞት የጎረቤቶቻችንን ነፍስ ወደ አኺራ ወሰደበት ቀን እናንተ መላእክት ቁሮ ተመልክቷችሁ እንደሚሄድ ማወቅ አለባችሁ። ይህችን አዱንያ ማለት ዛሬ እኛ ጀናዛውን የሸኘን ወዳጃችን ካለ ነገ ደግሞ ሌሎች የእኛን ጀናዛ እንደሚሸኙን እንደሚያሰናብቱን መገንዘብ አለብን። በአላህ ይሁንብኝ ከሳምንት በፊት ሁለት ጀናዛዎችን ተመልክቻለሁ፣ የዙሁር ጀናዛና የአስር ጀናዛዎችን። አስር ላይ የሸኘኑ ጀናዛ በአላህ ይሁንብኝ ዙሁር ላይ ከእኛ ጋር የዙሁሩን ጀናዛ የሸኘ ቀብር ላይ የነበረ ሰው ነው። ግን እኔ በፍጹም ሰውየውን አላወቅኩትም ነበር። ከዛም ጀናዛ ለመሸኘት የተጠራው ሰዓት ላይ ነበረ። የማን ጀናዛ ነው ብዬ ስጠይቅ
ይህማ የእከሌ ነው እንደውም እኮ ዙሁር ላይ ከኛ ጋራ ነበር ብሮ ሲነግሩኝ ነው ያን ያውቁት ይገርማችኋል ሱብሃንአላህ ከኛ ጋራ ዙሁር ላይ ከቀብር በላይ ሆኖ ዳዕዋና ዳምጦ ነበር አስር ላይ ደግሞ ከአፈር በታች ሆኖ ቀብር ውስጥ ሆኖ ነበር ያደረግነው ዳዕዋ ሲሰማይ ነበርው ሱብሃንአላህ سمع الموعظة ظهرا فوق الأرض وسمعها عصرا تحت الأرض هكذا الحياة لكن الناس ما زالت تزداد ظلما لكن مآذننا ما زالت تنادي حيا على الصلاة والشباب لا يلبون نداء الله ما زالت المساجد تنادي حيا على الفلاح ولا نرى الجموع إلا في صلاة الجمعة وما زالت صلاة الفجر تبكي يهجنات الدنيا هوت مالت نقر جنسا وچ يهن هلو يسمو يتملكتو بيجيزيو بدلن يفصمالو جورو اچن ميازان انتر يسمج وطاتو چاچنم لك لنسون دم ما يملكتاچو جورو دابا هونو يا الله انتر يندال سمو هونو يالفالو مساجرو چاچن بيجيكنو نوود الله تري نوود سكيت يالو يتارو ነገር ግን ከጁማ ሶላት ውጭ የሙስሊሙን ስብስብና የመሳጅሮችን ድምቀት ማየት አቁመናል የፈጅርም ሶላት ማልቀስ ከጀመረች ረጅም ጊዜ እናስቆጥራለች መስጂድ ሂዶ የሚሰግድም ጠፍቷል የኛ ከባሩ ችግራችን ሁሉን ነገር እናቆዋለን ነገም ይህችን ዱንያ ለቀን እንደምንጓዝና ወደ እውነተኛው ሀገራችንና ዘላለማዊ መቆያችን እንደምንሄድ እናቀለል ግን በመናቀው እውነት ላይ መቀበላቅቶን በጅህልና ላይ ነው የምንገኘው ውዶች عمر ابن الخطاب ከለታት አንድ ቀን የሆነ ጀናዛ ላይ ቆሞ እንዲህ ብሏል ከሞት ብቻ ትምርት መውሰድ ይብቃ የሞት ትምርት ያላስተማሩ ሰው ሌላ ምን ያስተምራል ሱብሃንአላህ ከፊቱ ተቀመጠ ጀናዛን ይያየ ልቡ ያልደነገጠ ያልፈራሰው ሌላ ምን ያስደነግጠዋል የሚገርመው እኮ ልክ እንደኛ ሲበላ ሲጠጣ ሲስቅ ሲጫወት የነበረ ሰው ልጅ እኮ ነው ከጎናችን እየሞተ ከአፈር በታች የሆነ የሚገኘው ይህች እኮ ነው ዱንያ ማለት አንዳንድ ጊዜማ ከጎናችን ሲጫወት የነበረ ሰው ከሰዓታት በኋላ የሱን ሞት ዜና ተሰማላችሁ አጋጥሞቹ አቅም ሀከደ ዱንያ بأبسط ما يكون يكون الرجل بجوارك ما هي إلا ساعات تسمع خبر موته وتسمع خبر موته وعما قريب ستسمع أخبار موتنا وماذا يقال بالله عليك يقال قربوا فلان ضعوا في القبر فلان ضعوا في القبر الدكتور የኛም ሞት ዜና ለሰዎች እንዲሁ ነው የሚነገረው ስንሞት እከሌን ወደዚህ አቅርቡት እከሌን ወደ ቀብር አስገቡት ወይንም ዶክተሩን መሐንዲሱንና መስተሮቻችንን ወደዚህ አቅርቧቸው አይሉንም ጀናዛውን ወደዚህ አቅርቡት ጀናዛውን ወደዚህ አስጠጉት በጀናዛው ላይ ሰገሩበት ጀናዛውን ሸኙለት ነው የሚባለው እነዛ የክብር የሙገሳ ቃላቶች ሁሉ እዛ ቦታ ላይ ሰሩም አገልግሎታቸውም ያቆማል ብልጥ ብሎ ማለት በህይወት ያለ ለነገው የቀብር ቤት መልካምን ኸይር ስራ እየሰራ ነው ሞት የመጣ ጊዜ በዱንያ ላይ የነበሩ ታላላቅ ነገስታቶች ፕሬዝዳንቶች ሴቶች ወንዶች ህፃናቶች ትልቆች አጠቃላይ የክብር ባለቤቶች የነበሩም ሁሉ በሰከንድ ውስጥ ወደ አፈር ይገባሉ ይህን የምናስተውሳችሁ ምን ጊዜም ይህን እውነታ ከፊታችሁ እንድትመለከቱት እንድትጠባበቁት ለማሳሰብ ነው ምን ጊዜም ይህች ነፍሳችንን ሸይጣን ለማታለል ሲሞክር ሞትን አስተውሷት ምን ጊዜም ይህች ነፍሳችን ጎረቤቶቻችንና የምንቀርባቸውን ሰዎች ስትበድል ሞትን አስተውሷት ምን ጊዜም ይህች ነፍሳችሁን ሞትን አስተውሷት وانما نذكر ذلك لنضع هذه الحقيقه امامنا كلما ارادت النفس كلما اراد الشيطان ان يغريك ذكره بالموت كلما ارادت هذه الروح أن تظلم جارا أو قريبا ذكرها بالموت ذكر هذه الروح أنها ستنزع من الجسد وأن هذا اللسان الذي يطلق ليل نهار بالكلام سيخرس يوما ما ይህ በየቀኑ እየተቀለበለበ የሚመዘዘው መላሳችን ጻቅ የሚልበት ቀን ይመጣል እከሌ ተናገር እየተባለ እየተለመነ ምንም መልስ የማይሰጥበት ቀን ይመጣል እከሌ እባክህን ተመለስ እየተባለ እየተለመነ ወደኛ የማይመለስበት ቀን ይመጣል ያኔ እኛ ከሰራናት ውጭ የሚቀረን ምንም ነገር የለም መሳጅዶቻችን በእኛ ላይ መሰክሩብናል የምንሰግዳቸው ሶላቶቻችን በእኛ ላይ መሰክሩብናል በሪባና በሰዎች ሐቅ ላይ ድንበር ያለፈው እጃችንም በሐራም ሲበላ የነበረው ነገር ይመሰክርብናል መጥፎ ነገር የሚያየችው አይናችን መጥፎ ነገር የሰማችው ጆሮአችን ወደ መጥፎ ቦታ የሚተጓዘችው እግራችን እኒ ሁሉ አላሁ ሱብሃነሁ ወተዓላ እንዲመሰክሩብን ያደርጋቸዋል الاذن التي سمعت الحرام ستشهد
القدم التي صارت إلى أماكن الحرام ستشهد، اللسان الذي تكلم في الحرام سيشهد، سينطقهم الله، سينطقهم الله. أحبتي، الرجوع الرجوع، الرجوع الرجوع. ودوشي ودا الله نملس، ودا الله مملس ينور بنان، ودا الله مملس ينور بنان. فأسأل الله جل في علاه أن يغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات.